የምን መብሰልሰል ነው? በቃ ተው። ቆይ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ፣ እንዴት አባቱ እንደሚያምር ብታይ። ታዲያ እኛ ምን አገባን? አሁንስ ሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ኦ ጋይስ ኦ መጣኔ ሰውዬ። አረ ወይ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ። ቀኑ ሙሉ ስለሱ ያወራል እንውላ እንዴ? ቴንጂ ሜል ይሄ ሰውዬ ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ ታራ ሀ ይሁልኝ። እዚህ ሰፈር ስልባቦት ሹፉልኝ። ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛል? የሆነ ሲቆላ ያረረ ቡና ነው የምትመጣው። ስራት ይኖርሽ አንቺ። አንተኛው ደግሞ ዋራባውት ነው እያማለልከኝ መሆኑ እኔ ስሰማው ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ። ገባ ገባ እኮ ብለዋል። ግን ሜሪ ቆይ ይህንን ሰውዬ ገና ለገና በፎቶ አውቄዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ልጅ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት ማ እኔ ስንት አብረን አልበላን ስንት ነገር አላሳለፍን። ጋይስ ጋይስ በቃ ሪላክስ እንዴ። መብቷ ነው አታጨናንቋት። መብቷ ነው ሜሪ ግን አናሳዝንሽም? ይኸውልሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል እንጂ ሜሪ እንዴው እኛን እንኳን ተይኝ። ቢረሳ የኪያ ጉዳይ ይረሳል። የዚህ የቶፋ ነገር እኔ ላጩን እያዝረበረበው አያሳዝንሽ? ጥለሽን ስትሄጂ አይሰማሽ? ምንር በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድፍን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አቃጣይ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻል፣ ያዋጣሽ ይመጣ፣ ያዋጣሻል እንግዲህ ይምጣ። ኦ ማይ ጋድ! ወይኔ ጉዴ! መጣ! ወይኔ እንዴት ነኝ! ወይኔ እንዴት ነኝ! ልጅ እስካሁን ፊኒሽ ልጅ ሽማግሌ ፎቶ ላይ ያለው ሰውዬ አይደለም። እኔ ፎቶ ላይ ያለው ሰውዬ እኮ አይቼዋለሁ። ምናልባት ገልብጣ አይተው ነው የሚሆን። ገልብጬ ነው። ኧረ እባክህ አሌክስ፣ ኧረ እባክህ። ሄኖክስ ሩም ሆኖ ነው እሱ? ኧረ ዘላ ሩም ላይ ችልጅ በቃ ተበላሽታለች። ኦኬ ሽምግልና ልኮስ ነው። ወይኔ ጉዴ ፈላ። ታድዬ አያቸውለ ሽምግልና ከኤርፖርት ሳይወርድ ነው እንዲ ሰውዬ ሽምግልና የሚያዘጋጀው? የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው። አያገባችሁም። እሺ ስንት ቃላት ተጠቅሙ የታረሱትን ሰው እንደዚህ በቀላሉ አልተሆኑ። እሺ ምንም አያገባችሁ እንዴ? ምን ነው ንገሩኝ፣ ንገሩኛል። ምን ነው አሁን እንደው ያንቺ መልክ ሆኖ ነው እንዲህ የምትንጥበል? ይኸውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል። አንገሽግሽ ሆነ አይደል እንዴ? አይውልሽ እኔ ጂሚ ከመልከ ጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን ይያይሽ። ስንቱ አባትና እናት ይም አረ ባከልሽ ነረ ሚሉ ምን ነው ዝም ስትባይ ነጠርሽ? አታትና ገራትሽ እንድከፋት አልፈልግም። እስኪ ዝም በል ዛሬ እንኳን ዝም በል እስቲ። ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን። አልደግፍም። ፍቅር እኮ ታጋሽ ነው። ታከሳታ
Ask. ወይ ወይ የዛሬ ዘመን ልጅ ለምን ለቤተሰብ ይናገራል ብለህ እሱ ግን ምን ነው ቢኝ እሱ ምን ማሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላም ታዲ አዎ በሌላ ፎቶ ነው በሰውራሽ ነበርው ይቅርታ ግን እኔ አፍቅርሻለሁ እ ሌላ ማረጥ አልነበረኝም እሰይ እሰይ ይባል እ ቀድም ምን ስትል ነበር እ አላክ አገኔ እምልህ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፈም ማፍቀሩ እኮ ስተት የለውም ግን በማጨርበር የተገኘ ፍቅር የለም ስተቱ እሱ ነው እቺን እኔ ነገርኩሽ አይደል ፎቶኮፒ አሃ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 ደሷቱኝ ታይ ይወጣት ማለው ልብሰ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው እየቀጠ አረ በፍቅር አምላክ በህግ አምላክ እኛን ደሞ ተወን በቃ ተወን ሂድ አረ ጋይስ ይሱ ያሳዘን ፍቅር ይዟቹ አይቀም ፍቅር ይዟቹ ምን ማለታችሁ እንደው ፍቅር አርጅታ ነጭን ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደል እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ኧረ ቁጭ በል ታረህ ቁጭ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጨባረበረ ነው ነው የሚያፈቅረኝ እንዴ ምንድነው ታዲያ ነው የምታፈጩ የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጊ ፍቅር እኮ ነው ፍቅር እና ፍቅር ምን አንተላለህ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይገባታል አይገባም ዝም በል ባከና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይት ውስጥ እንዳልሰው እዛው ትጨርሱ እንዴ ጋይስ ወይ ሷ እንደናገር ምን እንደው አንተ ተናገራ ምን እንደው አሳብ መቼ ምን እንደናገራል ፍቅር ጉሮሮን አንቆት አረ ፍቅር ነው ጉሮሮን ያዘ እንዴ ምን ማለት ነው ቤታችን ያልቻለን ውጪ ይችላል አይችልም ሜልዬ እኮ ተጎድታለች አራይቢ ፒስ ኢን ሬስት ሪየ ፖስት አረጋው ይሄን ሰውዬ አሁንኑ ከዚህ ቤት አውጥቶ አለበለዚያ ደም ፈላት ይነሳል እሱ አደም ፍላት ከተነሳ የኔ ምን ተከተከለ አሶጡት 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 አንተ ሌባ አጭበርባሪ ውሸታ ውጣ ሌባ ተረጣ ውጣ ናታ ውጣ እንዴ ዋናው ዋናው ሰው ልጅ ሰው ነው ማለት ፌኖክ ይሄ ጋሽ ጋሽ የምን ስብሰባ? ደሽ ባይ አረፍ በል ምን ሜሪ ደፈረኝ ማን ነው ደፋሪ? ደፈታል እንዴ? መድፈር ሲሉ ከወገብ በታች ብቻ ነው የምታውቀው? ምንድነው? ጋሽ ይኸውልህ ሜሪ ለማለት የፈለገችው ከወገብ በታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለ ጭንቅላት ነው ይደፈራት እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ ምን ከባለጌ ነገር ጋር ማነካካት ወደ ጋሽ እንዴት ያሳደከት አንተ እንዴ ልጅንማ በወግ ነው ያሳደከው ስድ አንተ ሮጦ አይደለህም እንዴ ነኝ አሁን ደግሞ ሴት ላይ ነው ቢሮጠው ያ ፎቶ ላይ ያየሽው የኔ ልጅ ነው ምን ሄኖክ ልጅዎት ነው አዎ ልጅ ነው መደፋፈሩን ተውትና ቁም ነገር ብንናገር አይሻልም ምን
ሁሉም ነገር ላሽበሉት ልጅህን ለልጅ አለው እኮ ልጁን ጠብሶበት አረ እሱ ይግራ ያጋባይ ነው አንዴ ሞቃት አንዴ በራድ ያረጋይ ነው ልበለው እንዴ አንተ የኔ ነገግራ ተጠቀም ቆቆ ሄሎክ ማለት አባቱን አረ አዎ እናሲ ምን አባቱ ተሰራለ ምን ተሰራለ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው ቀላል ሰው እንዳይመስል ስንት ሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይወልደ ሱስ ሰርብ ትንሽ አይሰማ ገሰሩ ታሪያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታሪያን እንዴት ተደፍራታለሁ ዳድ ደፍሮኛል ምንም መጠየቅ ትችላለህ ካላመንክ ልጅ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው ጋሽ ማለት የፈለገችው እንደሱ አይደለም እቺ ጥጦ ሚጣባ ህፃን ልጅ ይዞ ማፈሬ ነበረባቸው እነሱ ናቸው እኔ እንኳን አርብርኩ እጂ ስገባች እንዴት እንደምሽማቀል ምን ማፈራ ጂቢ አንተ ሁሉ ነገር እየገባኛለም ልጄ ምንድነው የሆነችው ምንድነው ያደረጋት ልጄ ያው ልጅ ወጥ ለልጄ እንዲሰጥኝ ሸምግልና ለጠይቅ ነው እኮ የመጣሁት ይሄማ ትልቁ ወግ እኮ ነው ደ ወግ ሊያሳየኝ ነው የመጣው ማለት ነው አሜሪካን ሀገር ነው እኮ ልጅ ያለው አረ አይደለም አይደለም ጋሺ ጋሺ ይሄን ጉዳይማ ለጋሺ ነኝ በደንብ ማስረዳው እንዴ ነው ለጋሺ እኔ ራስረዳው ጀምባ ጀምባ ቀጥ ብለውታ ሁላ ይውጣ ተማርክ አንተ ሁላ ሽጥፋ ከዚህ ወጣሽ ለኔ ማይጠቅም እንኳን ቀረብ አንተ በእናትህ ምንድነው አንተ ይበፊት እንደዚህ የብድር ፊት አርገው እንጂ እንደዚህ ቆንጆ ሆኖ ትመጣለህ እንዴ ለመበደር እንደዚህ ልሳቡ እንደዚህ አርጊ ምድራ ወድሪ ልበል በቃሽ በእናትህ አሁን የሶስት ወር አበድረናታል ግን በቃ ምንም አማራጭ የለም መበደር አለብን ነው እሷም እኮ ከፈታለች ብድር እንደምንጠይቃት አረ የመጨረሻ ነቄናት ውዳናት አስራ አንድ ሰዓት ብለን ቁጭ ብለን ለብድር እንደዋልና ፍረም ብቻሽ ቻለን እኮ አንተ ዳቦ ረፋ ድሮ እንደምንጠብቀው እኮ ነው እኮ እሷ ዱቃለች አንተ ከምትሮ ሾካሽ ልጅ ከብዳው አራበናት እዚህ እዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክብለ አውራ እንደው ዳናይት እንደው ብር ብታበድ ምንድነው በንጠይቃይ ጮክብለ አላልከም እንዴ እኮ ጮክብለ አትቀደደ እሱማ ብር ብታበድ እንደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ ጠይቃት ስማታች እንዴት ነሽ እናታችን ሰላም ነው ሰላም ነሽ እንዴት ነሽ ሰላም አለና ሰላም ነው እንዴት ነሽ አይነ ምን ነው በጠዋት ተነሳችሁ ምን ችግር እኮ ያስነሳን እኮ ዳናት እናትዬ አቀላው በጠዋት አለች አበጠዋት ለዳናት እኮ የተቀመጠን ነው እኮ እዚህ ሰዓት ችግር ያስነሳናል ኮሮና ያስነሳናል መንግስት ያስነሳናል ምን ግን ምንም አልሰማሽንም ስታወሩ ሰምቻችኋለሁ እንዳላችሁ ግን አልገባኝም እንደው ቆይልሽ ከሚቀጥለው 3 ወር ነው ለካ እንደው ከሚቀጥለው ከአራተኛ ወር ላይ እንደው ብትሰጭን ገንዘብ ትፈንድ ነው ማለት ነው ባለጌ ባለጌ ነሽ ምን አረኩት ባለጌ አበድሪን ነው የሚባለው አበድሪን አንተ ሰማራም አበድሪን አበድሪን እሺ ታራ አበድሪን እንደው ብታበድሪን ብር ኦኬ የቤት አላኩልኝ ግን አንድ 500 ብር አለኝ ስታጭ 500 አይ እንትራብ ይሁን ብልጥ ልጅ ያዘው ነው ዞሮም ያለክሱ አይደል 500 ብር ነው ያው ያለኝ ቅራጭማ ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው አረ አራዩን አራዩን አዋን ነው ቢዚውን ቢዚሞን አሪ በዚህ ሰዓት ቢዚሞን ዋናው ሰላም ነው እንጂ ቢዚሞን አሪ በቃ ቾኮላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ ባየንሽ በጣም ይከሻል ሸሸኛታን ትሂድ ያ ውሻ እንደነጽ ውሻ ከኛ በላይ ውሻ አለ አውይ የተራ አከራይ ውሻ ሂድ ውጪ ውጪ ሰላም ወይ ሰላም እ ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ እኔ እኮ ይኸውልሽ ከሷ በላይ በጣም ብዙ የማክሰው ነኝ እውነት ነው ልክ እውነት ነው በጣም ትገብኛለች ስልኳ ደስ ይላታ አሳለች
ደስ ሲላት አታነሳም። አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚቀራት ፍቅረኛዋ ልጠቀመብኝ። እሺ ነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ እሺ። ለትራንስፖርት ያ ያ ዛሬ እንኳን እንችላ ይመስለኝ። ከተገናኘን እኮ ቆየን። ናፍቀኛል። ሜቢ ወደ በኋላ ከሰልኩኝ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንዴት ነው ገላገለ? እሺ ምን አልሽ? ምኑ? ተይ እንጂ ያን ሰውዬ እንጠቀምበት ተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅዱ በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንቺ የምትበየውን ነገር አሰሚም። ሂሳብ ሂሳብ አባት ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ ኳለች። ጊዜ ስጠኝ አለች? አዎ እንደዛ ብላኛለች። ተት እኔ ወርቁ አይደለሁም። ተት ወይኔ ስልኩን ዘጋው። በእናትሽ እባክሽ ተይው ነይ እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰባ እስቲ ነቃ በል እስቲ። ስራ ተገኝቷል። ቲ የምን ስራ? ምንድነው ስራ? የሚሰራ ነው ለሚያዘገ ስራ ነው። መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የቀረበኝ እሱ አይደል እንዴ? እና በቃ ፈለገ ሰውየውን ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋል ወርቁ ነው። ስንት ጊዜ ገንዘቡን ስትበላ እያመጣው በላይ አለ እንዴ? ወርቁ አ ወርቅሻ አንተ ቺክ የምታቀርብለት ሰውዬ? ምን ነው አሽሞተት ወርቁ ቼክ እቺ እንት የምታመጣ? አዎ ወርቁ። አዎ አዎ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለት በክፋት እኮ አይደለም። አንተ ቺክ ቆይ ምን አይነት ሴት ብትሆን ነው ግን እንደዚህ አሁን ዳንጎቴ እንዲሰራላት የፈለገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅኩ አንተ ትሰራዋለህ? ማ አንተ መስተፋቀር አይደለም የሰላቢ ያሰራ? ማ እኔ መስተፋቀር የምሰራው ታዲያ? አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናለ። ስራ ፈጠራ ነው። አይ እኔ አንተ በጣም እኮ ሀሳቢ ነህ። እኔ አንተ እንደ ካልከኝ እኮ እኔ እኮ በስማ እኔ እኮ ደስ የምትለኝ ለዚህ እኮ እስቲ እንደማረግ ታውቃለህ። እንዴት እንደማረግ ላሳይህ ከፈለክ ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይሪ ባርሶ መጀ ዶርሶ መጀ እና በደንብ ተዘጋጃለህ እንት ጋር። ለማንኛውም አሁን እኔ ቁርሱ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ እያልኩ በርሶ መጀን በርሶ መጀን
አንተ ግን አጥያቱን ካንተ ነው እኔ ያልኩ ኧረ በቃ ሂድ በእናትህ አንተ ሸፋከር ነው አንተ ተንቆላውን ብታርገው ነው ቁርሱን ብስራና አንተ ደግሞ ተሰራራ እስኪ አው ይከበለ ብላ በሱ በትብጥልኝ እስኪ በእናትህ ማታ ጠጥቼ ነው ያደረኩት አሎ አያነሽ ከማራማዊት ጋር ትምህርት ቤት ላይ እየተመለስን ነው በቃ የተለመደው ቦታ ተጠቅሻለሁ ቶሎ ነው እሺ ፍቅር አሁን መጣ ደም አፍጥኝ ከቆየሽ ሄዳለሽ እሺ ቻው መሰረው ሪሰርች እየሰራው ነው ገርግዱን ለመስራት አዎ ለዳንኩቱ ሪሰርች እንዳለ እየሰራው ነው ከምን ምን የሚሉት መጻፍ ነው ይሄ እንትን እኛና ቤቱ የሚለው ነው ከሱ ነው እንትንም አለ የመለሳም ልኮም የሚላል ባይሆን ከሱ ይሻላል ከሱ ይሻላል አሁን እንትኑን በነዚ አታካብዱ ቀለል አድርገው ዝም ብለይ ትችላለህ አልኩ ትችላለህ ይሄን አል ማገላበጥ ያስፈልገም እኮ መሰለህ አንተ ምንድነው የምታወራው ቀለል ከሆነ አንተ ራስህ ለምን አሰረው እኔ እኮ ወቁጭ ካግራቢ ዶንኩ እንጂ የሚያቀኝ ጠንቋይ ነው እንኳን አይደለም የሚያቀኝ ሪያሪዱ አንተ ግን እኔ እግዚአብሔር አንተ ይኸውልህ አንተ በዚህ አይነት ማታሰራኝ ስራ ይኸውልህ በዚህ አይነት ምንም ማታሰራኝ ስራ ይኸውልህ ገንዘብ ያስገኘና አሁን ነው ልጆክ ይላሉ ሰውዬው ቆጥሮኛ ነው ወርቁ ስለዚህ ግብአቱ ያዝ ይሄ ቆዳው ነው ይሄ ከውስጥ መትከንተው ነው ይገማል የጅብ ቆዳ ነው ያመጣው አቤት ቢገኝ ማጥሩ ነበር ዝም ብለህ ያዝ ይሄ ወንት ነው ይሄ ምላጭ ነው ይሄ ክሮቹ ናቸው ይኸውልህ አንተሽ እንትን በል እኔ ግን ይኸውልህ አንድ ነገር ልንገር እኔ ባህሪ ፍራንክ ነው የምሰራው እንደዚህ በልክስክስ ነገር አልሰራም ችግር የለም ለገንዘብ አታስብ ሰውዬው ስለቸገረው እልህ ስለያዘው በደንብ ይሰጠናል አሁን ወሬው ተውና አንተም በል በቃ ችግር የለውም በቃ አንተ ሄደህ በቃ ቻው ቻው በቃ እሺ በደንብ አድርገህ ስራው ግን አጥቃት ይከተል ቶይላትም እንዴ? አላት እንዶም ቆይ ከቴሌግራም ላይ ላሳይ። ጭትልኝ ነው ፎቶ። ኖ ታውቃታለህ እንዴ? አይ እንዴት እንቢ ልትልቻለሽ ብዬ ነው እንጂ አላቃተም። እኔም የገረመኝ እሱ አይደል? ቆንጆ ሆና እኮ እንቢ ብትል አይደንቀኝም ነበር። ቶ ያን ያህል እንኳን አያሳስብም በቅርቡ እጅ ላይ ትገባለች እኔም እሱን ነው የምፈልገው ሰውየው ግን ጥሩ ይሰራል ወር ወር በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው ኧረ እባክህ ከምር ከቤተሰቦቹ ነው የወረሰው ምናምን እንደዛ ምናምን የሚባል ወሬ አለ ያው እኔ እንደሰውር ነው እንትን የምለው እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች ስለብር አታስብ ምንም አትጨነቅ ስለብር ብቻ ልጅቷ እጄ ትግባ አረ ከፈለክ ታገባታለህ ምንም ጣጣ የለውም አረ እኔ ለበቀል ነው ፈልጋት ደሞ እቺ ላገባ በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ልውሰድለት ስሙ ዳናየት ነው ስልክ ቁጥሯን እዛው ቴሌግራሙ ላይ አለ እዛ ላይ መውሰድ ትችላለህ ጣጣ የለውም ትገርማለሽ ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ ለማንኛውም በቃ እንካ እሺ ቴንክ ዩ ኤኒዌይ እቺ ለሻይት ሆናለች አረ ወርቅሻ አረ ዝም ብለ ተቸከር ጋር ችግር ምንም ተበቃ አታስብ እሺ ቴንክ ዩ ብቻ ቶሎ ያድርስ እሺ በቃ ሰላም ዋል እሺ ቻው ሰላም ዋል እሺ እቺ መኪና እኮ እና ኩያሪድ ነው ያስቸከረ ስንት ሶላስ ያሪድ አብሩኝ ነው ላይቷ አይኑ ከሌላ ተወራለች አዳ እንደሰከረ ምትመለከተኝ እኮ ምን አይነት አይጥላት ወላት አረ በነሽ ግቢሽ አፈሪ ትንሽ ፈርጊ እንዴት ነሽ ሰላም ነው አንዴ እንዴት ነሽ ያሪድ እንዴ ያሪድ እንትን እዚህ ሸማቾቹ እኮ ላኩትና እዛ እንትን ሊያመጣልኝ አንተ መጥቷል ሸማቾች ጉሎ ዘይትና ይሄ ጭቅቅት ማጥፊያ ሳሙና አምጣልኝ ሰብስቤ ሰብስቤ አጣጃ አረ
እንዴት ግን እሺ ትላቸዋለህ? እንቺ ምንድነው ነገሩን መታካብጁ?
በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው በቃ ምድረው ነገሩን በታካብጁ እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ ይኸውልሽ ሴትዮ ነገሩን በጣም እያወሳሰብሽው ነው በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም ገባሽ አይደል ስለዚህ አታካብጁ ቀለል አድርጊው እንዴ እንተኛ ቢለኝስ ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ በቃ ቻው አንድ ነገር ልንገርሽ ይህን ምክንያት አድርጌ ይፋታሻል እንዴት እንደሰለችሽ ጭቃውልክ ከቪሎ ጥልቅ ከከፉኩ ጥልቅ ያርገን አይዞ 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 ከዋው ሰዋ መንጎ ረዋው አይዞ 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 አትወልኩ ስራ እንዴት ነው ትንሽ ቀስቀዝ ብሎ እንጂ ጥሩ ጥሩ ቀዝቀዝ ብሎ አልተላለ ተመስገን ነው የሚባለው በዚህ ሰዓት ምን ወራሹ አይደለ እንዴ ጋሺ ተመስገን ነው የሚባለው እውነት እኛ ለአንተ ብዙ ነገር ጥረናል ብዙ ነገር ደክመናል እንግዲህ ያው እቺን ነገር ሰርተንልሃል ሰርተንልሃል ቱፍታ ሰርተንልሃል ካንተ ጋር ሰርተንልሃል ጠማማውን ያቀናላል ቀጣሉን ያጎብትላል ሰርተንልሃል አርገው አልበዛም አስተለቀም ለአንተ እኮ በቤተሰብ ነው አልበዛም እንዴ ምን ሆነ ነው እስቲ ይኸው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ ይሰራበት አይደል እነት ነው ሳይዙ ምንም አልተለቀም ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደ ግቤ ቅልጥ እንድታደርግ አድርገን ነው የሰራነው ከጀርባው ደግሞ ስታዩ የቡዳ መድኃኒት ለሚጥል በሽታ ለአዙሪት የስንፈተ ወሲብ ነው ስንፈተ እስኪ ቆይ በሰው ስራ አትግባ እስኪ እሺ እሺ አትንቀልቀል አንተም ላይ እንዳልደግመብህ በአፍ ነው የምለቀብህ እና ለብዙ መድኃኒት እንዲሆን ዘርፈ ብዙ አድርጌ ነው የሰራሁልህ ቀብድ ነው ቀሪውን በያሪር በኩል ልክሎታለሁ ግን መድኃኒቱ አስተማማኝ ነው አይደል ይሰራል አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ጠይቀኝ ለስንት ሰው እንዴ ለታዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፈቃድ የተሰራ ነው ብዙ ነገር ሰርተናልና አይዞ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣ አያቴ እንደዚህ ሰሩ ነበር አባቴ እንደዚህ ሰራ ነበር ያው እኔም ደግሞ እነሱን አደራ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና ለወቁት እኔ እኮ አይኝኝ አለውድ የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ነገርን ካልከ ነግራለሁ ለማን እንደሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ የሰራውለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረርጥ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርቼለት ነው ለጆን ጋራንግ
እኔ አሁን ስራ ስላለብኝ ልሂድ። ቆይ አንድ እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ። ሳይ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም ሰራለሁ በነጻም ሰራለሁ። አይ እሱ እንኳን አለ የሰላቢ አይጨረቁ። የምየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ልሂድ። እኔ ሰላቢ አልፈልግም አልፈልግም እሱ አለ። እሺ ጋሽ ሸንቸው ሸንቸው ያደኝ ይላል እንዴ? አረ ያሪድ ምንድነው? እንዳው እንደገና መንደሶ ሊወስድብ ነው ማለት ነው? የማይማ ሙድ ውስጥ ነው የሚቀበሉ እርኩስ እንደወስደው። ቆይ አንተ ምንድነው? ምንድነው? እኔ ያ ቅዱስ ክናሪ ነው ማስተፋቀር ነው አሰራልኝ አለ። ለማንም እኮ እንደዚህ ሰርቶ ያቀም ለአንተ አስቦ እኮ ነው። እሺ ለማንኛውም እደውልልሃለሁ። አይደለም ነው ወቁ። ቆይ እደውልልሃለሁ። ቆይ አለ። በቃ እሺ ደውልልኝ። እሺ እሺ ቻው። እንዴ ለውሩ? የኔ አጎቴ ልጅ። ምን? ያጎቴ ልጅ? ማን ያጎቴ ልጅ አንቺ? እኔ እናጎስ ልጅ? ዲና። እሺ የታባሽ ነው ያለሽው? የታባሽ ነው ያለሽው? ዳና የጠይኩሽ የታባሽ ነው ያለሽው? አሁን ነው ልቁታ ነው ያለሁት ቢዚ ነኝ። ደውላለሁ። ዛሬ መጨረሻችን ነው። ስልኩን ብዘጊ። ዳናይት ሄሎ ሄሎ ያዙብ ማለት ነው። ሰላም? ምን ሰላም አላንተ ይያለ? ምን ሰላም አላንተ ይያላችሁ? ምን ሰላም ተረጋጋት ፈኔ ባክ ምንድን ነው መሰረሽ ግን አንፈጥሩ ነገር ግዱ የውሸት ነው ምናን ብላችሁ ማጥ ውስጥ ከቱኛል አረ የውሸት ነው ያዘ ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖርን የውሸት ነው ደግሞ ስለኛል ይው ስደውል ወርቁ ጋር ነኝ እምትለኝ ስደውል ስልክ ያነሳ ስደውል ዮናስ በቃ ያጎዜ ልጅ ነው እምትለኝ ምን በቃ ሊስቶኩ መናቀጣን ይጠፋው ጂ ትለኛል እንዴ? ገና ይበቃ ተረጋጋ ምንም ችግር የለም እንደዚህ ያለ ተረጋጋት በለኝ በቃ ምን ይሁን እኔ ሁለታችሁ ተነጋገሩና ብታስቆሙት ቆና አስቆሙ እኔ አረ በለዚያ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ አማለ ምን ሆነ ነው ሰርተ ነው ሰርተ ነው በቃ የመጨረሻው ቀን ብቁ ሰጥቶናል የመጨረሻው ሲገባ አለ የዛ ሰዓት አበረዋለ ምንም ችግር የለም እኛም ራሳችን እንትን እንለዋለን ያን አለ ነገርኩ ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል እንዴ እንዴት ሆናብኝ እኮ አታውቅም እኮ እኔ ደስልክ እኔ ሐሳቧን አትቀይርም ግዴ ለም ያው ዝም ብለህ አንተ ለማለት ብለህ ይሆናል እንጂ አንተ ይሄን አይደለም ደግሞ በጣም እኮ ፎንቃ አለበት አንተ ዝም ብለህ ይቀራሽ ይብት ያጎቴ ልጅ ይቀራሽ ይሉ ያጎቴ ልጅ አትለኝ ያው ተውኝ ብልሃት የለም እ ለዛ ይሆናል እኔ ኩሉን አሮርጥ ስጠራ ይለምልኝ እንዴ
ያላችሁ ነገር አላቆማሽ እንጂ እንደሆነ ካረከኛ ተነ የፈለገው ናት አይደል የፈለገ በፍቅልሽ እንደዚህ መረለቀቅ ይብየሻል ውይ ወልቁ ደወለ ጫላሽ ደወለ ሰላ እንጂ ንሽ ደኒ አለው ለወርቀ እንዴት ነህ አለሽልኝ እንዴ ንሽ አለው ለ ያው ዛሬ በቃላችን መሰረት አብረን ነው አይደል እናድረው ውይ ዛሬ ምችል አይመስለኝም ባይሆን ነገ ምን ነው ችግር አለ እንዴ አዎ ችግር አለ ያጎቴ ልጅ አልኩ ታቋላ ሌላኛው አጎታችን ቤት እየተሰራ ለዛ ነው ችግር የለውም መኪና አለ ወይስ እኔ ላድርሳችሁ አረ ችግር የለውም ቅርብ ነው በእግራችን እንሄዳለን እሺ ዳኒ ወድሻለሁ እሺ እኔ ቆንጆ እኔም እሺ እኔ ፍቅር ቻው ወዲጂ በፍቅረሞቼ ለበዋ እኔ ሞዳለው በው እኔ ካለሽ የፈለከ ተባናስ ቦታ ተባናስ ቦታ ወይ ካና ቢኒ ካ ቲ ወልሽ ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም ባካል መገናኘት ቴክስ መደራረ ስልክ መደወል ከዚህ በኋላ እንጂ አንድ ነገር ብታርጊ ከኔ ጋር ተሻሽሞ ነው ቅሽ ቲሽነችና ነው ተነሽ ከተይሽ አብረሽ ቤት ቤት ድረስ አውሪ ከተይሽ ነው ቲሳብ እናትየ ስማ ከዛ ሰውዬ ብርኩ ይቃላው ያመጣው አፕሬቲ በረከተ እሺ አንተ ይሰራል ገንዘባችን ሰጠው ሰለበን አይደል እንዴ ይሻላል እንደውም ተመስገን በልስካው ራሱ መጠቀማችን እኔ ማይዛነት ማታ ራሱ ምን ጨርሶ መስሎኝ ነበር አንተ ምን አለብህ እኔ ጌታ ማን ብርኩ እንትን ብርኩ ነው አስከባ ሄሎ ወርቅዬ ሰላም ነው ሬዶ እግዚአብሔር ይመስገን ሰላም ነው አራት ተመስገን አሎ እግዚአብሔር ይመስገን ብሩን አስገብቼላችኋለሁ አረ ባክ አስገባህልን አዎ አስገብቼላችኋለሁ አረ ለ አስቸገርነው እኮ ያው አይ አልቸከቸከኝም አመሰግናለሁ በልልኝ አረ ችግር የለም እንገናኛለን እሺ እንገናኛለን ቴንክ ዩ ለማንኛውም ቴንክ ዩ አንተ ግን እሺ ቴንክ ዩ ቴንክ ዩ እናመሰግናለን ወርቅዬ እሺ እሺ ባክ እሺ ችግር የለም ማርከሻ 50% ከፍዬ አንተይ በፊት እንደዚህ የበድር ፊት አርገው እንደዚህ ቆንጆ ሆኖ ተመጣለ እንዴ ለመበደር እንደዚህ ለሳቡ እንደዚህ አርጊ ምድራ በድሪ ልበል በቃሽ በእናት አሁን የሶስት ወር ተበድረናት አልከን በቃ ምንም አማራጭ የለም መበደር አለብን ነው እሷም እኮ ከፈታለች ብድር እንደምንጠይቃት አረ የመጨረሻ ነቄናት ውዳናት 11 ሰዓት ብለን ቁጭ ብለን ለበድር እንደዋልና ፍረም ቻለን እኮ አንተ ዳቦ ረፋ ድሮ እንደምንጠብቀው እኮ ነው እኮ እሷ ዱቃለች አንተ ከምትሮ ሾካሽ ልጅ ከብላውራ በእናት እዚህ በላይ እንዴት ነው የሆነ ከሰማይ ትምጣ ጮክ ብላውራ
እንደው ዳናይት እንደው ብር ብታበድ ምንድን ነው በንታይካይ ጮክ በላል አልከም እንዴ? እኮ ቾኮላት ተቀደደ ሱማ ብር ብታበድር እንደስ ነው የሚለን እኮ ለቢያንስ ብታበድረን እኮ ለሳምንት የሚሆን ቀለብ ይኖረናል አይደል እንዴ? ታይካ ፈራ ማጣች ማጣች እንዴት ነሽ? እናታችን ሰላም ነው? ሰላም ነሽ? እንዴት ነሽ? ሰላም አለና ሰላም ነው? እንዴት ነሽ? ምን ነው በጠዋት ተነሳችሁ? ምን ችግር እኮ ነው ያስነሳን እኮ ዳናይት እናትዬ። አቀላው በጠዋት አለች። አበጠዋት ዳናይት እኮ የተቀመጠን ነው እኮ በዚህ ሰዓት ችግር ያስነሳናል፣ ኮሮና ያስነሳናል፣ መንግስት ያስነሳናል። ምን ግን ምንም አልሰማሽንም? ስታወሩ ሰምቻችኋል፣ ምን እንዳላችሁ ግን አልገባኝም። እንዴ ቆይልሽ ከሚቀጥለው 3 ወር ነው ለካ። እንዴ ከሚቀጥለው ከአራተኛ ወር ላይ እንዴ ብትሰጭን ገንዘብ ተፈንድ ነው። ምን ነው ባለጌ ባለጌ ነሽ? ምን አረኩት? ባለጌ አበድሪን ነው የሚባለው። አበድሪን አንተ ሰማራም አበድሪን አበድሪን። እሺ ታራ አበድሪን እንዴ ብታበድሪን ብር። ኦኬ የቤት አላኩልኝ ግን 1500 ብር አለኝ ስታጭ 500 አይ እንት ያ ብልጥ ልጅ ያዘው ነው ዞሮም ያለክሰው አይደል? 500 ብር ነው። እሺ ያው ያለኝ ቅራችሁማ ከ11 ሰዓት ጀምሮ 500 ወንድማችን ምን ነው ቀረግን አለ ትንሽ ሰሞን ቢዚ ነው። አረ አራዩን አራዩን አዋን ነው ቢዚውን ቢዚ መሆን አሪፍ በዚህ ሰዓት ቢዚ መሆን ዋናው ሰላም ነው እንጂ ቢዚ መሆን አሪፍ ነው። በቃ ቾኮላለች እኮ ትሂድ እንደው በቃ ሂጂ ሂጂ በቃ በቃ አንቺ በጣም ይከሻል ሸሸኛታን ትይዝ ያ ውሻ እንደነክስ ውሻ ከኛ በላይ ውሻ አለ አውይ አከራይ ውሻ ሂድ ውጪ ውጪ ሰላም ወይ ሰላም እ ስማ ወይ አሁን አኛ ግን አናሳፍርም ተከራይ አከራይ የመጀመሪያ ኢትዮጵያ ውስጥ አከራይ ሆኖ ተከራይ ተበደረኛ ብቻ። አረ ሰይፉ ፋንታውን ላይ እንቀርባለን ሰይፉ። እኔ እኮ ይኸውልሽ ከእሷ በላይ በጣም ብዙ የማክሰው ነኝ። እውነት ነው ልክ እውነት ነው። በጣም ትገብኛለች ስልኳ ደስ ይላታ አታነሳለች ደስ ይላታ አታነሳለች። አይደለም እኮ ከፍቅረኛዋ ጋር ሆና እኮ ነው ለዛ ነው የሚሆነው። ይልቅ ካፌ ለካፌ ይዟት ከሚከራተው ፍቅረኛዋ ትጠቀማለች። እሺ ነግራታለሁ። ኤኒዌይ ያለውን ነገር ደውለሽ አሳውቂ። ቴንክ ዩ እሺ ለትራንስፖርት። አረ ይገባም አይገባም ለባክ ያጃት ችግር የለውም ያጃት። እሺ አመሰግናለሁ። ደውለሽ አሳውቂ። እሺ ዛሬ እንኳን እንችላ ይመስለኝ ከተገናኘን እኮ ቆየን ናፍቃኛል። ሜቢ ወደ በኋላ ከሰልኩኝ እደውልልሻለሁ። እሺ በቃ በኋላ ደውል። ባይ። እሺ ልጅ እንደው እንዴት ነው የምትገላገለው? እሺ ምን አልሽ? ምኑ ቴ ታይ እንጂ ያን ሰውዬ እንጠቀምበት ተጠቀሚበት እያልኩሽ ነው። ነገርኩሽ አልፈልገውም አልኩሽ አልፈልገውም። ሲጀመር እኔ እሱን ደጁ ብዬሻለሁ እንዴ? እንጠቀምበት እንጂ ለእኔ የእሱ ብር ሳይሆን የቃል ፍቅር ይበልጥ። እውነት እናውራ ካልሽ ግን አንቺ ቃላብ ከምታፈቅዱ በላይ የፍቅረኛ ብለሽ ታስቢያለሽ? ቢሆንም ቃላብን አልተ ሲጀመር ቃላብን ማን ታየዋለሽ? እና ወርቁን ደርበሽ ደጁ ነው የምትይኝ እንዴ? ወርቁ ሲጀመር መች ላግባሽ አለ? ያምሻል እንዴ? እኔ የማይፈቅደውን ነገር ማድረግ አልፈልግም። ሲጀመር ድሮ ማንቺ የምትበየውን ነገር አሰሚም። ሂሳብ ሂሳብ አባት። ወይኔ ደወለ ወርቁ። በቃ አልፈልግም ብላለች። በይ ሄሎ ወርቁ። አሎ ማራ ሰላም ነው? ነው ሰላም ነኝ። ዳናይትን አገኘሻት እንዴ? አዎ አግኝቻታለሁ አግኝቻታለሁ። ምን አለች? አዎ ላስብበት ጊዜ ስጠኝ እኮ አለችኝ።
ጊዜ ስጠኛለች? አዎ እንደዛ ብለኛለች። ተት እኔ ወርቁ አይደለሁ ተት ወይኔ ስልኩን ዘጋው በእናትሽ እባክሽ ተይውና እንሂድ። አንቺ ደግሞ ነገሩን ሁሉ አበላሽሽ። እንዴት ነው እንደዚህ የምታረጊው ግን? ሰቤ ሰባ እስቲ ነቃ በል እስቲ ስራ ተገኝቷል። ቲ የም ስራ ምንድነው? ስራ የሚሰራ ነው ለሚያዘገ ስራ ነው መስተፋቀር መስራት። መስተፋቀር? አዎ መስተፋቀር። እንዴ በዚህ ዘመን አንተ ቺክ እንዳሸን በመውላበት ዘመን መስተፋቀር ምናምን ትላለህ? ማ መስተፋቀር እንዴት ነው ቺክ በመውላበት ዘመን የሚሰራው? የከረመኝ እሱ አይደል እንዴ? እና በቃ ፈለገ ሰው ይሁን ሰራላ ይሰራለ ሰው ፈለገ። አንተ በጣም በጎ ሰው እኮ ነው። በጣም ጥሩ ሰው። ማን ነው የሚሰራለት ግን? ወርቁ ማን ነው? አቋሉ ወርቁ ነው። ስንት ጊዜ ገንዘቡን ስትበላ ያመጣው በላይ አለ እንዴ? ወርቁ አ ወርቅሻ አንተ ቺክ የምታቀርብለት ሰውዬ ምን ነው አሽሞተት? ወርቁ ቼክ ነች እንት የምታመጣ? አዎ ወርቁ። አዎ አዎ እሱ ማመጣለት እኔ ማቀርብለት። አይ ምንም ለማለይ በክፋት እኮ አይደለም። አንተ ቺክ ቆይ ምን አይነት ሴት ብትሆን ነው እንደዚህ አሁን ዳንጎቲ እንዲሰራላት ይፈልገው? ምን አይነት ምን ቂጡ እንደ እንት አርገብግባው ነው? እኔ ራሴ ገረመኝ እሱ እኮ ነው። አሁን ለማንኛውም ምን መስተፋቅሩ አንተ ትሰራዋለህ? ማ አንተ መስተፋቅር አይደለም የሰላቤ ያሰራ? ማ እኔ መስተፋቅር የምሰራው ታዲያ? አንተ እኔ ታምራ ገለታ አረከኝ እንዴ? ሰብስቤ ገለታ ትሆናል። ስራ ፈጠራ ነው። አይ እኔ አንተ በጣም እኮ አሳቢ ነህ። እኔ አንተ እንደ ካልከኝ እኮ እኔ እኮ በስማ እኔ እኮ ደስ የምትለኝ ለዚህ እኮ እስቲ እንደማረሳካለህ ነው። እንዴት እንደማረግ ላሳይከ ከፈለክ ማለት ገንዘብ የሚያስገኝ ከሆነ እንደዚህ ይሪ። ወርሶ መጀ እና በደንብ ተዘጋጃለህ እንት ጋር። ለማንኛውም አሁን እኔ ቁርሱ ምን ነው አጥያት እንዳታስገባኛት። እኔ ሰራዋለሁ። ፍራንክ ከተገኘ ሰራዋለሁ። እንደዚህ እንትን ብዬ እንደዚህ ተ ያልኩ በርሶ መጀን አንተ ግን አጥያቱን ካንተ ነው። እኔ ያልኩ ኧረ በቃ ሂድ በእናትህ። አንተ ተፋቀር ነው። አንተ ጠንቆላውን እንድታደርገው ነው ቁርሱን ብስራ። እናንተ በቃ ስትሰራ እራስኪ ቀበለ ብላ በሶ በትብትልኝ እስኪ በእናትህ። ማታ ጠጥቼ ነው ያደርኩት። ሄሎ ያነሽ ከማራማዊት ጋር ትምህርት ቤት ላይ እየተመለስን ነው። በቃ የተለመደ ቦታ ተጠቅሻለሁ ቶሎ ነው። እሺ ፍቅር አሁን መጣሁ። ደግሞ አፍጥኝ ከቆየሽ ሄዳለሽ። እሺ ቻው። ምንድን ነው የምሰራው? ሪሰርች እየሰራሁ ነው። ግርግዱን ለመስራት? አይ ለዳንጎቱ ሪሰርች እንዳለ እየሰራሁ ነው። ይሄ ምን የሚሉት መጽሐፍ ነው? ይሄ እንትን እኛና ቤቱ የሚለው ነው። ከሱ ነው እንትንም አለ የመለሰ አምልኮም የሚላለ ባይሆን ከሱ ይሻላል። ከሱ ይሻላል። አሁን እንትኑን በእነዚህ አታካብዱ፣ ቀለል አድርገው ዝም ብለህ ትችላለህ አልኩህ። ትችላለህ ይሄን ያህል ማገላበጥ አያስፈልግም እኮ መሰለህ። አንተ ምንድን ነው የምታወራው? ቀላል ከሆነ አንተ ራስህ ለምን አስረው? እኔ እኮ ወርቁ ቺክ አቅራቢ እንደሆንኩ እንጂ የሚያቀኝ ጠንቋይ እንደሆንኩ አይደለም የሚያቀኝ። ያሪዱ አንተ ግን እኔ እግዚአብሔር አንተ ይኸውልህ፣ አንተ በዚህ አይነት የማታሰራኝ ስራ የለም። በዚህ አይነት ምንም የማታሰራኝ ስራ የለም። ገንዘብ ያስገኘና አሁን ይኸውልህ ሾክ እያሉ ሰውዬው ቆጥሮኛል ወርቁ። ስለዚህ ግብአቱ ያዝ፣ ይሄ ቆዳው ነው፣ ይሄ ከውስጥ የምትከንተው ነው። ይገማል። የጅብ ቆዳ ነው እንዲያመጣው? አቤት ቢገኝ ማጥሩ ነበረ። ዝም ብለህ ያዝ። ይሄ እንትን ነው፣ ይሄ ምላጭ ነው፣ ይሄ ክሮቹ ናቸው። ይኸውልህ አምጣው እንትን በል። ይኸውልህ እኔ ግን ይኸውልህ አንድ ነገር ልንገር፣ እኔ ባህሪ ፍራንክ ነው የምሰራው። እንደዚህ በልክስክስ ነገር አልሰራም። ችግር የለም። ለገንዘብ አታስብ። ሰውየው ስለቸገረው እለ ስለያዘው በደንብ ይሰጠናል። አሁን ወሬው ተውና እንትን በል። በቃ ችግር የለም። በቃ አንተ ሄደህ በቃ ቻው ቻው። በቃ እሺ፣ በደንብ አድርገህ ስራ። ግን አጥቃት ይከት ፎቶ የላትም እንዴ? አላት። እንደውም ቆይ ከቴሌግራም ላይ ላሳይ። ሽትልዬ ነው ፎቶ ኖ ታውቃታለህ እንዴ? አይ እንዴት እምቢ ልትል ቻለች ብዬ ነው እንጂ አላቃትም። እኔም የገረመኝ እሱ አይደል
ቆንጆና ኮምቢ በተደ አይደንቀኝም ነበር። ቶ ያን ያህል እንኳን አያሳስብም በቅርቡ እጅ ላይ ተገባለች። እኔም እሱን ነው ፈልገው። ሰውየው ግን ጥሩ ይሰራል? ወሮል በስማ አይለኛ አንደኛ በቃ አንደኛ መተተኛ ነው። አረባክ ከምር ከቤተሰቦቹ ነው ወረሰው ምናምን እንደዛ ምናምን ነገር የሚባል ወሬ አለ ያው ነው በሰውር ነው እንትምለው። እና ትንሽዬ ግን ያው ብሯ ትንሽ ወደድ ትላለች። ስለብር አታስ ምንም አትጨነቅ ስለብር ብቻ ልጅቷ እጅ ትግባ። አረ ከፈለክ ታገባታለ ምንም ጣጣ የለው። አረ እኔ ለበቀል ነው ፈልጋት ደሞ ቺላ ገባ በቃ ያው ስምና ስልክ ቁጥሯን ይዘና ስላለኝ እሱ ልሰድለት። ስሟ ዳናየት ነው ስልክ ቁጥሯን እዛው ቴሌግራሙ ላይ አለ እዛ ላይ መውሰድ ትችላለ። ጣጣ የለው ይተገርማልሽ ግን በዚህ ዘመን ሊያው መኪና ያለው እደውልልሃለሁ። ለማንኛውም በቃ እንካ። እሺ ቴንክ ዩ ኤኒዌይ እቺ ለሻይት ሆናለች። አረ ወርቅሻ አረ ዝም ብለ ተቸከር ጋር ችግር የለም ምንም ተበቃ አታስብ። እሺ ቴንክ ዩ ብቻ ቶሎ ያድርስ። እሺ በቃ ሰላም ዋል። እሺ ቻው ሰላም ዋል። እሺ እቺ መኪና እኮ እና ኩያሪድ ነው ያስቸከረው። ስንት ሶላስ ያሪድ አብሮኝ ይኖራል አይቶ አይኑ ከሌላ ትኖራለች። እንደሰፈሩ የምትመለከተኝ እኮ ምን አይነት አይጥ ናት ወላት። አረ በነሽ ግቢሽ አፈሪ ትንሽ ፈርጊ። እንዴት ነሽ? ሰላም ነው አንዬ? እንዴት ነሽ? ያሪድ የለም እንዴ? ያሪድ እንትን እዚህ ሸማቾች እኮ ላኩትና እዛ እንትን ሊያመጣልኝ እንትን መጥቷል ሸማቾች ጉሎ ዘይትና ይሄ ጭቅቅት ማጥፊያ ሳሙና አምጣልኝ። ሰብስቤ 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 አጣ ያዘ። አረ እንዴ ነሽ? አረሰው አማሎ እንዴ ነ ጠፋሽኩ። ምንድን ነው ያስከው? አውቺ ወደ ውስጥ ብትለበስ ብር ልብስ ነች። አሃ ያው ለብርዶ ትብሻለሽ። ለብርዶ ኦኬ። ያሪዶ ጋር እንግዲህ ኮቴ ሞኗ ኮቴ ሞኗ ነው ቁጤ ሞኖ ነው እንግዲህ ያው እንዴ ዝም ብለህ ተቸከርክ ከቤቱ ይደብር አይ ተቸከርክ ዝም ብለህ እንዴት አላ ማለት እንትን አይዱ እንትን አስ ምግቡ ምግቡ አይ ነው እንግዲህ ያው ሁላችን ባለ ባቅማችን ነው እንግዲህ አሪዱ ምን ታረጋው እንግዲህ ከፉንል እግዚአብ ልደፋን በባሉድ እንዴ ከነጋ ራስ እኮ አሁን እንትን ነው ሚጣጥሽ ነው ይበላ ነው እኮ ሚጣጥሽ ታካለህ ምንድን ነው ሚጣጥሽ ያሪዱ ሚጣት ይስበልተናው ነው እንትን ብለል እንፍረስ ያሬድስ ቢሞት ችግር የለውም። እግዚአብሔር ያሬድ ይሙት እኔ ራሴ በገልልኝ እሱ ደስ ነው የሚለኝ ብቻ እኔ ምለው በጣም እድሜ ረጅም ነው ያነሳ ነው እኮ ነው ዳኔ ዛሬ ዛሬ አላዋክ የወጨቃችሁ ነበር ኬቱ ጋር አው ከዚህ ከዚህ የኔ የሚቦጭቅ ነገር ምንም አይጠፋም ብዬ አረ ምንም ቦጭቃ አለና ግን እንደው ፍየል ነገር ብታርድልኝ አይ ሰብስበው ጨዋታ አልከም በቃ ልግባ ዳን ሂድ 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 በቃ ደናደ አይ ቆይ ዝም እንት ቁጭ ብድጋ ሰራኝ አንተ ምን መሰለስ ትክክል ግን ሳውንድ ትራኩን ትንሽ ቀነስ አሃ ተናርጋ ተናስተካክላት አንተን አረጋቸው ፒቹ ረዘመና አሁን ደንቦች መጥተው ተናገሩ ሃይ ፒች አረጉታ ታጤሉ በፋሲቶ እናረጋለ ታጤሉ ብቻች ብቻች እንት በብቻ ይዞልኝ መጣው። እስኪ አንተ ወሬ እንት ነው አንተ ታደርገው የሄድክበት ነገር እንዴት አደረከው? እሺ የሄድኩበት ሲጠርጠር ማን ብትሆን ጥሩ ነው? ዳናይት ጅቆ የወልቆ የወደዳት ማለት ነው። የኛ ዳናይት? አዎ የኛ ዳናይት። አይገርምህም? ጫው ነገርም እኔማ በጣም እሱማ ያውቃል አይደል? ስለሆነ የኛው ኮሌጅ ነገራችንን አቀለለችልኝ። ይህ ነገራታል ያለውን ነገር በደንብ እንግራታለን። ያው አንተም ስለምትቀራረቡ
ችግር የለውም እንደዛ እናረጋግና የመጨረሻ እናረጋግዋለን ፊስማ በቃ ፊስ በላ ብርጭቆም ትቼሻለህ አረ ዘርበል በእናት ብርጭቆም ትቼ እንደጠጣ ነው አይ አልጠጣም አንተ በባዶ ልጠጣ ነው እንዴ እንደዚህም እየተንገዳገድክ ነው አንተ በእናት ቻጓራ በልቻለሁ አረ ኃይለ ማርያም ሻለን ገብረ ማርያም ሄሎ አንዴ መልሽ ደውላለሁ ከከስተመር ጋር ነኝ መልሽ ደውላለሁ ያው እናንተ ሪስክ የለውም ካላችሁ አረ ምንም ሪስክ የለውም በቃኛ እኮ ብራችንን እስክናገኝ ነው አይደለም እንዴ ማሳሳስብ እኔ እኮ ባለጌ ልጅ ነው እኮ በዚህ ድም ያለው ጠንቋ ያረጋኝ ጠንቁልናው ሲከተተኝ እኮ ነው ለማንኛውም ችግር የለውም እኛ ገንዘባችንን ሰብስብኝ ምንም ችግር የለውም በቃ ባለጉዳዩ እሷ ነች ከሷ ጋር መጨረስ ይችላልላችሁ እሺ ችግር ይጨርሽ ብቻ ነኝ እጭ ታውቃለሽ እግዚአብሔር ያክብርልኝ እሺ ምን እንዳርግላችሁ ነው የምትፈልጉት? እኛ የምንፈልገው ከሱ ጋር ከተወርቁ ጋር አብረሽ ነው ስልክ ሲደውልልሽ ሮማንቲክ በሆነ ቋንቋ ጋሽ ወርቅዬ ሳይሆን ወርቅ እንዴት አይደለም? ሃኒ እናንተ ያልሽ ከዛ የፌስቡክ ላይ ምናምን የሚለጠፉ ጽሁፎች እንደጥፍታለ ኢንስታግራም ተልጋ እያልሽ ምናምን በቃ ያላር አክት ማድረግ ማለት ነው። ከዛ ደግሞ ሲያወራሽ አንዳንዴ አውቀሽ ባላስፎከረሙት ምናም እንደዚህ ይልሽ እያልሽ ምናም ባላስፎከረሙት እጭው ያርግሽ ወንድ ልጅ ደግሞ ልቡ ዝጭ ጋናት በቃ ከቤ ማለት ማክለስ ማለት ነው። ያን ነግርሽም ለይሄ አንነግራት ማለት አንዴ አይነገር እንዴት ይነገራል? ሌላ ደግሞ እሱ ጋር ስቴጅ ቀጥሮሽ ስቴጅ ስልክሽን ምናም ላይ አውቀሽ ያንቺ ነው ሰልፍ የተነሳችሁት ስክሪን ካቨር ያርግሽ ምናም መንቀሳቀስ በጣም ቀላል ነው። በቃ ይሄን ብቻ እንድታይ ይሄን ዳረግላችሁ ነው የምፈልገው። በቃኛ ሌላ ፍሬን ካረክሽል ራሱ ምን ምን ፈልጋለህ? እግዚአብሔር ይስጥሽ በቃ አርግላችሁ። እሺ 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 እንዶ አንቺ እናምንሻለን። አዎ እቺ ልጅ ግን አሰቃያ ተቋካሪያችን ነው የምትመስለው። ተከራይዋት ነው ምንድነው የምትያው? ከሄደች እኮ አንተ ነህ እና አንተ ግን ያከሳን እኮ እግዚአብሔርን እንድዬ የበድር እኮ ነው። እንዴት ግን እሺ ትላቸዋለህ? አንቺ ምንድነው ነገሩን የምታካብጁ? በቃ እነሱ የሚጠቅማቸው ነገር ከሆነ ይጥቀማቸው። በቃ ምንድነው ነገሩን የምታካብጁ? እንዴ ቢያንስ ውሳኔው ላይ መኖር የለብኝም እንዴ? ይኸውልሽ ሴትዮ ነገሩን በጣም እያወሳሰብሽው ነው። በቃ ይኸውልሽ ነገርኩሽ እኮ እነሱ የሚጠቅማቸው ነገር ከሆነ አንቺ ወሰንሽበት አልወሰንሽበት ምንም የሚፈጠር ነገር የለም። ገባሽ አይደል? ስለዚህ አታካብጁ፣ ቀለል አድርጊው። እንዴ እንተኛ ቢለኝስ? ይኸውልሽ ሲጀመር እንተኛ ይልሽ እንተኛ ቢልሽ ራሱ ዛሬ ነገ ምናምን እያልሽ እያዘናጋሽ ታቆየዋለሽ። በቃ ቻው። ማን ነገር ልንገርሽ፣ ይህን ምክንያት አድርጌ ይፋታሻል። እንዴት እንደሰለችሽ ጭቃውልቅ ከፊለው ጥልቅ ከከፉኩ ጥልቅ ያርገን። አይዞ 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 ከዋው ሰዋ መዋው ረዋው አይዞ አይዞ። አቶ ወርቁ ስራ እንዴት ነው? ትንሽ ቀዝቀዝ ብሎ እንጂ ጥሩ ጥሩ። ቀዝቀዝ ብሎ አልተላለ ተመስገን ነው የሚባለው። በዚህ ሰዓት መኖር ራሱ አይደለም እንዴ ጋሺ? ተመስገን ነው የሚባለው። እውነት እኛ ለአንተ ብዙ ነገር ጥረናል፣ ብዙ ነገር ደክመናል። እንግዲህ ያው እቺን ነገር ሰርተንልሃል ሰርተንልሃል። ቱፍታ ቱፍታ ሰርተንልሃል። ካንተ ጋር ካንተ ጋር ሰርተንልሃል። ጠማማውን ያቀናልሃል፣ ቀጣሉን ያጎብጥልሃል። ሰርተንልሃል ሰርተንልሃል ሰርተንልሃል። ሳምንት
አልበዛም አስተለከም ለአንተ እኮ በቤተሰብ ነው አልበዛም እንዴ ምን ሆነ ነው እስቲ ነው ማቴሪያሉ ራሱ ቀላል ማቴሪያል ነው አይደል እንዴ ጋሽ ይሰራበት አይደል እነት ሳይዙ ምንም አልተለከም ከፊት ለፊት ስታደርገው መስተፋቀር ነው ያቺ የምትወዳት ልጅ አለች አይደል ስታይ እንደው አፍስ እንደ ግቤ ቅልጥ እንድታደርጋገን ነው የሰራ ነው ከጀርባው ደግሞ ስታዩ የቡዳ መዳኒት ለሚጥል በሽታ ለአዙሪት የስንፈተው ሲቆይ ስንፈተ ሲቆይ በሰስራት ትጓስ እሺ እሺ አትንቀልቀል አንተም ላይ እንዳልደግመልህ እሺ ክብሪ አፉ አባፈ ነው መለቀበት እና ለብዙ መዳኒት እንደሆነ ዘርፈ ብዙ አርግን ይሰራውልክ ቀብድ ነው ቀሪውን በያሪል በኩል ልክሎታሉ ግን መዳኒቱ አስተማማኝ ነው አይደል ይሰራል አስተማማኝ እኔ ለማን ያልሰራውታል ያልሰራውትላችሁን ሰው ታይቀኝ ለስንት ሰው እንዴ ለተዋቂ ሰዎች አይደል ለዚህ ፎቁ ራሱ ግማሹ እኮ በርሶ መልካም ፍቃድ የተሰራ ነው ብዙ ነገር ሰርተናልና አይዞ ተነስ አይዞ ቀላል ነገር ምን እንዳይመስል በቤተሰብ ነው ከቤተሰብ ነው ሲወርድ ሲዋርድ እንደዚህ መጣቲ እንደዚህ ሰሩ ነበር አባቲ እንደዚህ ሰራ ነበር ያው እኔም ደሞ እነሱን አደራ ተረክቤ መቼስ የተቸገሩትን መርዳት ታዲያ እንዴት በዝና ለወቆት አረ እኔ እኮ አይኝኝ አለውት የፕሮሞሽን ስራ ስለማልሰራ አይኝኝ ስለማልወድ ነው እንጂ ነገርን ካልከ ነግራለሁ ለማን ለማን እንደሰራው እሺ እስቲ ንገር አሁን ለምሳሌ የኬንያው ቭላድሚር ፑቲን እኔ ነኝ የሰራውለት የጅቡቲ ጆርጅ ቡሽ አሁን ደግሞ የሚገርምህ አንተ ግረርጥ ነው ጆን ጋራንግ ሲወጣ ነው እሱ ደግሞ አንዷን ሊደፋ መተት አርግልኝ ብሎ የመተት ሰርችለት ነው ለጆን ጋራንግ እኔ አሁን ስራ ስላለብኝ ሊድ ቆያን እስኪ ምን አንቀለቀለ እስኪ ተቀምጥ ልጆርኩ ሳይ ጥሩ ሰው ነው በጣም ጥሩ ሰው ነው የሰላቢም ሰራለሁ በነጻም ሰራለሁ እሱ እንኳን አለ የሰላቢ ነው ያይጭረው የምየሰ አለ አሁን ትንሽ ስራ ስለበዛብኝ እኔ ቢድ እኔ ሰላቢ አትፈልግም አልፈልግም እሱ አለ እሺ ጋሽ ሸንቾ ሸንቾ ሰላቢ አደኝ ይላል እንዴ አረ ያሪድ ምንድነው እንዳው እንደገና መንደሶ ሊወስድ ብሎ ማለት ነው የማይማ ሙደ ውስጥ ነው የሚቀበው እርኩስ እንደወስደው ወራተ ምንድነው ምንድነው እኔ ያቅድሽ ግን ነው ማስተፋቀር ነው አሰራልኝ አለ ለማንም እኮ እንደዚህ ሰርቶ ያቀም ያንተ አስቦ እኮ ነው እሺ ለማንኛውም እደውልልሃለሁ አይደለም ወዶ ወቁ ወይ እደውልልሃለሁ ቆይ አለ በቃሽ ደውልልኝ እሺ እሺ ቻው Thank you.
እንዲለው ነው። የለው አጎቴ ልጅ። ምን? ያጎቴ ልጅ? ማን ያጎቴ ልጅ አንቺ? እኔ እና አጎቴ ልጅ? ዲና። እሺ የታባሽ ነው ያለሽ? የታባሽ ነው ያለሽ? ዳና የጠይኩሽ የታባሽ ነው ያለሽ? አሁን የሆነ ቁጣ ነው ያለሁት። ቢዚ ነኝ። ደውልልሃለሁ። ዛሬ መጨረሻችን ነው። ስልኩን ብዘጊ። ዳናይት ሄሎ ሄሎ። እንስቲውሽ ሙላሱብኝ ማለት ነው። ምን ሰላም አንተ ያላችሁ? ምን ሰላም ባክ ተረጋጋት በለኝ ባክ። ምንድን ነው መሰረሽ ቀን አፈጥሩ ነገር ግዱ የውሸት ነው ምናምን ብላችሁ ማጥ ውስጥ ከቱኛላችሁ። አረ የውሸት ነው ያዘን ለፌክ ነው እንዴ ነገር የኛ በእንደዚህ አይነት ነገር ቢኖርን የውሸት ነው ደግሞ ስለኛል። ይሄው ስደውል ወርቁ ጋር ነው የምትለኝ። ስደውል ስልክ ያነሳል። ስደውል ዮናስ በቃ ያጎሴ ልጅ ነው የምትለኝ። ምን በቃ ልጅቷ እኮ መላቀቷን ይጠፋው ጂ ነገር ትለኛል እንዴ? ገና ይበቃ ተረጋጋ። ምንም ችግር የለም። እንደዚህ ያን ተረጋጋት በለኝ በቃ። ምን ይሁን እኔ ሁለታችሁ ተነጋገሩና ብታስቆሙት ሆነ አስቆሙ። አረ በለዚያ በቃ ያው ተናገርኩ በቃ መጨረሻ ተናገርኩ። ምን ሆነ ነው? ሰርተነው በቃ የመጨረሻው በቃ ብንቆ ሰጥቶናል። የመጨረሻው ሲገባለ የዛ ሰዓት ታበረዋለ። ምንም ችግር የለም። እኛም ራሳችን እንትን እንለዋለን። ያን አለ አልነገርኩ ከዚህ በላይ አልችልም ነገርኩ በቃ የመጨረሻ እዚህ ሊደርሷል እንዴ? እንደዚህ ሆናብኝ እኮ አታውቅም እኮ። እኔ ላይ ስልክ እኔ ላይ ሀሳቧን አትቀይርም። ግድ የለህም ያው ዝም ብለህ እንትን ለማለት ብላ ይሆናል እንጂ አንተ ይህን ያለ ደግሞ በጣም እኮ ፎንቃ አለበት። አንተ ዝም ብለህ ጨራሽ ያጎቴ ልጅ ጨራሽ ሄሎ ያጎቴ ልጅ አትለኝ። ያው ተውኝ ብልሃት የለኝ ለዛ ይሆናል። እኔ እኮ አሯሩጠ ስጠራ ይለምልኝ ምናምን ብዬ እኔማ እንደሰራችልኝ መሰላላት እኔ የምለው በቃ ከዚህ ሰውዬ ጋር ያላችሁን ነገር አላቆማሽ እንጂ እንደሆነ እኮ ያረከኝ አንተ ነህ። የፈለገ ሆና ታዲያ የፈለገ በፍቅድልሽ እንደዚህ መሪያ ልቀቂ ብዬሻል። ጭራሽ ደወለ። ሰላም እንዴት ነሽ ዳኒ? አለሁልህ ወርቄ እንዴት ነህ? አለሽልኝ እንዴ ነሽ? አለሁልህ። ያው ዛሬ በቃላችን መሰረት አብረን ነው አይደል የምናድረው? ውይ ዛሬ ምችል አይመስለኝም። ባይሆን ነገ። ምን ነው ችግር አለ እንዴ? አዎ ችግር አለ። ያጎቴ ልጅ ያጎት አቋላ ሌላኛው ያጎታችን ቤት እየሄድን ስለሆነ ለዛ ነው። ችግር የለውም። መኪና አለ ወይስ እኔ ላድርሳችሁ? አረ ችግር የለውም፣ ቅርብ ነው፣ በእግራችን እንሄዳለን። እሺ ዳንዬ፣ እወድሻለሁ። እሺ እኔ ቆንጆ። እኔም። እሺ እኔ ፍቅር። ቻው። ወድጄ በፍቅሬ ሞቼ ነበር። ዋ እኔም ወዳለሁ በይው። እኔ ቀረሽ የፈለገ ትቦናስ ቦታ ትቦናስ ቢሆን ወይ ካና ቢኒ ካ ቲ ወልሽ። ከዚህ በኋላ ከዚህ ወርቁ ከሚባል ሰውዬ ጋር አይደለም በአካል መገናኘት፣ ቴክስት መደራረግ፣ ስልክ መደወል። ከዚህ በኋላ አንድ አንድ ነገር ብታርጊ ከኔ ጋር ምትሻችሁ ነው የሚቀሽ ቲ ነችና ነው ተነሽ ከተይሽ አብረሽ ቤት ቤት ድረስ አብረሽ ተከተይሽ ነው ቲሳብ እናትዬ። ስማ ከዛ ሰውዬ ብር እኮ ቀላብ ያመጣው አፕሬቲ በረከተ አንተ ይሰራል። ገንዘባችን ሰጥተው ሰለበን አይደል እንዴ? ይሻላል እንደውም ተመስገን ብል እስካሁን ራሱ መጠቀማችን እኔ የማይዛነት ማታ ራሱ የምንጨርሰው መስሎ ነበረ። አንተ ምን አለብህ የእኔ ጌታ? ሄሎ ወርቅዬ። ሰላም ነው ሬዶ? እግዚአብሔር ይመስገን ሰላም ነው። አራት ተመሰለ አሎ። እግዚአብሔር ይመስገን። ብሩን አስገብቼላችኋለሁ። አረ እባክህ አስገባህልን? አዎ አስገብቼላችኋለሁ። አረ ለአስቸገርልህ እኮ ያው። አይ አልጨቀጨከኝም። አመሰግናለሁ በልልኝ። አረ ችግር የለም እንገናኛለን። እሺ እንገናኛለን። ቴንክ ዩ። ለማንኛውም ቴንክ ዩ አንተ ግን። እሺ ቴንክ ዩ ቴንክ ዩ። እናመሰግናለሁ ወርቅዬ። እሺ
እሺ በቃ እሺ ችግር የለም። እናንተ ውሸታሞች መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁኛል። ቆይ ተረጋጋት በለኝ። ተረጋጋ ምንድነው ችግርን አስረዳ። ምን መድኃኒት ውሸት ነው አይሰራም ብላችሁ ይኸው ሚስቴን አሳጣችሁ። ከዚህ በላይ ምን ልበድላችሁ? ከዚህ በላይ ተንሰስ ልጅ ቋንጣ ነግራለሁ። ቁጭ በለ። ምን አባቱ ሰከረ? ቁጭ በለ አባቱ ተስበል ሰከረ ሁላ ይሆነ ነው ይኸው መድኃኒት ውሸት ነው ብላችሁ ሚስቴን አሳጣችሁ። ነጋ ጠባ ሩጋነች እሱ እኮ ነው የሰራለ እና ሆነ። ታዲያ አንተን አንደኛ ደግሞ አንተ ነህ። ችግር የለውም በቃ ምን አደርጋለሁ መሰለህ ቃልዬ፣ 50% ከፍልና ማርከሻ ያሰራል። ማርከሻ 50% ከፍዬ ማርከሻ። የምን መብሰልሰል ነው? በቃ ተው። ቆይ ይሄ ሰውዬ ከውጭ ነው ከውጭ አለ ነው የሚመጣው? እንዴ እሱን በመጣበቅ እኮ ዛልን። አቤት ቁመና፣ አቤት መልክ! እንዴት አባቱ እንደሚያምር ብታዩት። ታዲያ እኛ ምን አገባን? አሁንስ የሰለቸኝ ስለዚህ ሰውዬ መስማት። ምን ነው ቀናት አስመሰለ። ኦ ጋይስ ኦ መጣኔ ሰውዬ። አረ ወይኔ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ። ቀኑ ሙሉ ስለሱ ያወራል እንውላ እንዴ? ቴንጂ ነው ይሄ ሰውዬ። ጸባዩ ጥሩ ላይሆን ይችላል እንዴ? በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣል። ካማ ምን ለማለት ፈልገሽ? እዚህ ቤት መልክና ቁመና አለ ነው የምትሉኝ? አደ በታራ ሀ ይኸውልኝ፣ እዚህ ሰፈር ስልባቡት ሹፉልኝ። ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ። ምን ቆንጆ ነኝ ብለህ እንዴ የምታስበው? እና ምን ይወጣልኛል? የሆነ ሲቆላ ያረረ ቡና ነው የምትመስለው። ስርዓት ይኖርሽ አንቺ። አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑን እኔ ስሰማው ማለት ነው። ጸጉራቸው የሚመለጡ ሰዎች እውቀት ነው ይባላል። አሁን አባቴ እውቀት ስላለው ነው ጸጉሩ የተመለጠው። አሁን አንተ ግን ሙቀት ነው እውቀት ነው ጸጉርህን የሚመለጠው? ድርቀት አንተ እንዴ! እውነትሽን ነው እኮ ሜሪ። ገባ እኮ ብለዋል። ግን ሜሪ ቆይ፣ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል። ማለት ደግሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው። ደገፍንሽ አይደለም? ከዚህ በላይ ምን ይምጣ? ኢስ ራይት እኔ ስንት አብረን አልበላን፣ ስንት ነገር አላሳለፍን። ጋይስ በቃ ሪላክስ እንዴ፣ መብቷ ነው፣ አታጨናንቋት። መብቷ ነው። ሜሪ ግን አናሳዝንሽም? ይኸውልሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው። ሌላው ቢቀር እንኳን ይሄ ይረሳል። ተይ እንጂ ሜሪ፣ እንደው እኛን እንኳን ተይ። ቢረሳ የክያ ጉዳይ ይረሳል። የቶፋ ነገር እኔ ላጩን እያዝረበረቡ አያሳዝንሽ? ጥለሽን ስትሄጂ አይሰማሽ? ሜሪ በጣም ይሰማኛል። ብዙ ዘመናት ሲቃጠል ሲያር ድፍን ሲል የነበረው አንጀቴ ሲርስ ይሰማኝ። ሜሪ እኛ አጋጣኝ ውሃ መረጫጨት ተጀመረ ማለት ነው። ያዋጣሻል እንግዲህ ይምጣ። መጣ ወይኔ፣ እንዴት ነኝ ወይኔ፣ እንዴት ነኝ ይሻ
የሱ መልአክ ሳይሆን የሱ መከበል ነው የሚገርመው። አያገባችሁም እሺ? ስንት ቃላት ተጠቅሙ የታፈሱትን ሰው እንደዚህ በቀላሉ አልተውም እሺ? ምንም አያገባችሁ። እንዴ? ምን ነው ንገሩኝ ንገሩኛሽ። ምን ነው? አሁን ደው አንቺ መልክ መልክ ሆኖ ነው እንዴ የምትንጥበት? ታውልሽ? እ? ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል አንገሽግሽ ሆነ። አይደል እንዴ? አይውልሽ እኔ እንጂ ምን ከመልከጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ራጅ እንኳን ይያይሽርት ስንቱ አባትና እናት ይም እኔ ባከልሽ ነረ ምን ምን ነው ዝምስት ባይ ነጠር አንታት ነገራትሽ እንድከፋት አልፈልግም እስኪ ዝም በል ዛሬ እንኳን ዝም በል እስቲ ሌላ ሴ ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛ እንደግፈን አልደግፈው ፍቅር እኮ ታጋሽ ነው ታከሳት ወይ ግን ባፍከኛለ በጣም አስከለታ አስክ ነገነ ፍቅር ወይኪያ አንጋሬ ከሆነ ወንድ ጋር ተኝታ አቃቃ ስትጮት ብታት የምታመቀው ምን መስለኝ አቃቃ ጮት ላይ ያደግሉ ምን ችግር አለ ችግር አለው እንዴ ይሎ አሬሎ አርግዛ ስትመጣ የቃቃ ልጅ ነው እንዴ ባይና ኩ ምን አቀረጋይስ በቃ ከባድ እንግዳ ልጅ ተረጋጋ ወይ ከባድ እንግዳ ለሞኔ እንግዳ አባትሻውቋ ወጉድ የዛሬ ዘመን ልጅ ለብለ መች ለቤተሰብ ይናገራል ብለ እሱ ግን ምን አናውቅ ነው እሱ ምን ማሆነ ግን ምን ለኖክ ማለክ ትኒ ነኝ ዋላም ታዲ አዎ በሌላ ፎቶ ነው በሰውራሽ ነበረው ይቅርታ ግን እኔ አፍቅርሻለሁ ሌላ ማረጥ አልነበረኝ እሰይ እሰይ ይባ ቅድም ምን ስትል ነበር አላክ ቆይ ግን የምል እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፍር? ማፍቀሩ እኮ ስተት የለውም ግን በማጨርበር የተገኘ ፍቅር የለም ስተቱ እሱ ነው። እቺ ነኝ ነገርኩሽ ፎቶኮፒ አሃ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ትላለኝ ቤሪ አታልክሽ ቤሪ ታይ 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 እንደሱ አጥኝ ታይ የወጣት ማለው ልብስ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው ይቀጥል አረ በፍቅር አምላክ በህግ አምላክ እኛ ደሞ ተወን በቃ ተወን ሂድ አረ ጋይስ እሱ ያሳዘን ፍቅር ይዟችሁ አይቀርም ፍቅር ይዟችሁ አይቀርም ምን ማለታችሁ እንደው ፍቅር አርጅታ ነጭ ጸጉር ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም እና ምንቱ እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብ በል ታረህ ቁጭ አንፊ ቢሪ ስለማያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ እኔ ለምን ታፈጨው የተናገረሽ እሷ አይደል እንዴ አረ በፈቀር አምላክ እንዴ ምን አለ አክሴፕት ብታረጂ ፍቅር እኮ ነው ፍቅር እና ፍቅር ምን አንተ ላለህ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይሄ ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ አንዴ እናንተ ሁለተኛ እንደነከረከረ ዘይቱስ እንዳልሰው እዛው ትጨርሱ እንዴ ጋይስ ወይ ሷ እናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ
መቼም ምን ይናገራል? ፍቅር ጉሮሮን አንቆት። አረ ፍቅር ነው ጉሮሮን ያዘ? እንዴ ምን ማለት ነው? የቤታችን አልቻልን ወጭ ይችላል? አይችልም። ሜልዬ እኮ ተጎድታለች። አራይቢ ፒስ ኢን ሬስት ዲጌ ፖስት አረጋው። ይሄን ሰውዬ አሁንኑ ከዚህ ቤት አውጡልኝ። አለበለዚያ ደም ፍላት ይነሳል። እሷ ደም ፍላት ከተነሳ ይሄን ምን ተከተከለ? አሶጡት። አሶጡት። አሶጡልኝ። አንተ ሌባ፣ አጭበርባሪ፣ ውሸታ! ውጣ! ሌባ! ተረፋ! ውጣ! ናታ! ውጣ! እንዴ? ዋናው ዋናው ሰውዬ እንጂ ዋናው ማለት ቴኖክ እንዴ? ጋሽ ጋሽ የምስብ ሰባ ጋሽ ባይ አረፈበል ምንሽ ሜሪ ደፈረኝ። ማን ነው ደፋሪ? ደፈታልኝ። መድፈር ሲሉ ከወገብ በታች ብቻ ነው እንደምታቀው? ምንድነው ጋሽ? ይኸውልህ ሜሪ ለማለት የፈለገችው ከወገብ በታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት። እንዴ ታዲያ አጭበርበረኝ አስቆረመመኝ አትልም እንዴ? ምን ከባለጌ ነገር ጋር ማነካካት ወደ ጋሽ እንዴት ነው ያሳደከው? አንተ እንዴ ልጄንማ በወግ ነው ያሳደከው። ስድ አንተ ሮጦ አይደለህም እንዴ? ነኝ። አሁን ደግሞ ሴት ላይ ነው ቢሮጣው። ያ ፎቶ ላይ ያየሽው የኔ ልጅ ነው? ምን? ሄኖክ ልጅዎት ነው? አዎ ልጄ ነው። መደፋፈሩን ተውትና ቁም ነገር ብንናገር አይሻልም? ምን? ሁሉም ነገር ላሽበሉት። ልጅህን ለልጅ አለው እኮ ልጁን ጠብሶበት። አረ ይሄ ሰው ይግራ ያጋባይ ነው። አንዴ ቦቃት አንዴ በራድ ያረጋኝ ነው። ለምን እንደዚህ ጌታ? አንተ የኔ ንግግር አትጠቀም። ቆይ ሄኖክ ማለት አባቱ ነው አይደል? አዎ። እናዚህ ምን አባቱ ትሰራለህ? ምን ትሰራለህ? ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው። ቀላል ሰው እንዳይመስል። ስንት የሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ። ህዝብ ያስጨበጨበ ሰው መሰለ። ይኸውልህ እሱ ሲሰርብ ትንሽ አይሰማህም? ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እኔ እንዴት ተደፍራታለሁ? ዳድ ደፍሮኛል። ምንም መጠየቅ ትችላለህ ካላመንክ። ልጄ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው? ጋሽ ማለት የፈለገችው እንደሱ አይደለም። ጡጦ የሚጣባ ህፃን ልጅ ይዞ ማፈር የነበረባቸው እነሱ ናቸው። እኔ እንኳን አርቢርጎ ልጄ ስገባች እንዴት እንደሚሸማቀል ማፈራ። ጂሚ ሁሉን ነገር እየገባኝ አይደለም። ልጄ ምንድን ነው የሆነችው? ምንድን ነው ያደረጋት? ልጄ ያው ልጅ ህይወትን ለልጄ እንዲሰጥኝ ሽምግልና ልጠይቅ ነው እኮ የመጣሁት። ይሄማ ትልቅ ወግ እኮ ነው። ወግ ሊያሳየኝ ነው የመጣው ማለት ነው። አሜሪካን ሀገር ነው እኮ ልጁ ያለው። ኧረ አይደለም አይደለም ጋሺ ጋሺ፣ ይህንን ጉዳይማ ለጋሺ እኔ በደንብ ማስረዳው። ይኸውልህ ጋሺ እኔ ላስረዳው። ዝምበል ዝምበል ቀጥ ብለው ከዚህ ወጣ እንጂ ለኔ የማይጠቅም እንኳን ቀረብኝ።